ፕሬዚደንት ፑቲን በዩክሬንና ሩሲያ መካከል ስላለው ጦርነት ሲናገሩ ሩሲያ እርምጃዋን ገና አልጀመረችም አሉ። የሩሲያው ፕሬዚደንት ቭላድሚር ፑቲን ይህን ያሉት በሀገሪቱ ፓርላማ ላይ ንግግር ሲያደርጉ ነው። ፕሬዚደንት ፑቲን በዩክሬንና ሩሲያ ለተባባሰው ጦርነትም ምዕራባውያን ተጠያቂ አድርገዋል። የዩክሬን ፕሬዚደንት ዘለንስኪ በበኩላቸው የአሜሪካ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። ጽዮን ታደሰ ዝርዝር አላት። ከጀመረ አምስተኛ ወሩን ያስቆጠረው የዩክሬን ሩሲያ ጦርነት የሩሲያው ፕሬዝዳንት ቭላድሚር ፑቲን ሩሲያ ወታደራዊ እርምጃዋን ገና አልጀመረችም ሲሉ ገልጸዋል። ፕሬዝዳንት ፑቲን ይህን የተናገሩት በሀገሪቱ ፓርላማ ስብሰባ ላይ ተገኝተው ነው። ፑቲን የምዕራባውያን አገሮች ጦሩን እያባባሱ ነው ሲሉ የከሰሷቸው ሲሆን ምዕራባውያኑ እስከ መጨረሻው ድረስ ሊዋጉን ይፈልጋሉ ሲሉ ከሰዋል። እስካሁን ምንም ነገር በእኛ ተንኳሽነት እንዳልጀመርን ሁሉም ሰው ማወቅ አለበት በማለት ጦርነቱን ለማቆም ሩሲያ ለመወያየት ዝግጁ መሆኗን ገልጸው ይህንን ለማድረግ ፈቃደኛ ያልሆኑት ሌሎች ናቸው ብለዋል። ከዚህ በኋላ ግን ከእኛ ጋር ስምምነት ለማድረግ የበለጠ አስቸጋሪ እንደሚሆንባቸው ማወቅ አለባቸውም ብለዋል። በዘመቻው መጀመሪያ ላይ ኬቭንና ሌሎች በዩክሬን ሰሜናዊ ምስራቅ የሚገኙ ትልልቅ ከተሞች አካባቢ ሲያጠቃ የነበረው የሩሲያ ጦር ትኩረቱን ወደ ምስራቃዊው የኢንዱስትሪ እምብርት ወደ ዶንባስ ያዞረ ይመስላል። በዚህ ሳምንት መጀመሪያ ላይ የሩሲያ ጦር ዶንባስን ከያዙት አንዱ የሆነውን የሉሃንስክ ግዛትን መቆጣጠሩን ተናግሮ ጥቃቱ ወደ ሁለተኛው ዲኔትስክ ለመግባት በዝግጅት ላይ መሆኑን አሳውቋል። ፑቲን ምዕራባውያን በዩክሬን ያለውን ግጭት ተጠቅመው ሩሲያን ለመነጠልና ለማዳከም እየሞከሩ ነውም ብለዋል። ይሁን እንጂ የምዕራቡ ዓለም በሩሲያ ላይ ማዕቀብ በመጣል በማህበረሰባችን ውስጥ መለያየትና ጠብን የመዝራትና ህዝባችንን የማሳጣት አላማቸውን ማሳካት አልቻሉም ሲሉም ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለሲኤንኤን ቮልቭ ብሊትዘር እንደተናገሩት ዩክሬን ማንኛውንም መሬቷን ለሩሲያ ለመስጠት ፈቃደኛ ለመሆኗንና የዩክሬንን ግዛት ጦርነቱን ለማስቆም የማንኛውም ዲፕሎማሲያዊ ድርድር አካል አይሆንም ብለዋል። ዜሌንስኪ አክለውም ዩክሬናውያን መሬታቸውን ለመስጠት ዝግጁ አይደሉም፣ እነዚህ ግዛቶች የሩሲያ ናቸው ብለው ዩክሬናውያን ይህን ለመቀበል ዝግጁ አይደሉም፣ ይህ የኛ መሬት ነው በማለት በሲኤንኤን ቃለ ምልልስ ላይ ተናግረዋል። አሜሪካ ዩክሬንን እየረዳች እንደሆነና ለማሸነፍ ግን በቂ አለመሆኑን ገልጸው እርዳታው ከዚህ በላይ እንደሚፋጠን ተስፋ እንደሚያደርጉም ተናግረዋል። የሩሲያው ፕሬዝዳንት ቭላድሚር ፑቲን በበኩላቸው በፓርላማው ስብሰባ ላይ ምዕራባውያኑ ሩሲያን እንደ ሀገር እንደማይፈልጓት እያሳዩ ናቸውም ብለዋል። ፑቲን በዩናይትድ ስቴትስ የሚመራው የምዕራቡ ዓለም ሩሲያን በተመለከተ ለብዙ አስርት ዓመታት ሲተነኩሱና እንድትገለል ለማድረግ ሲሞክሩ ቆይተዋልም ብለዋል። ምዕራባውያን ዩክሬንን በጦር መሳሪያ ጭምር በመደገፍና ከዩክሬን ጎን በመቆም ጦርነቱን እያባባሱና ነገሮች ወደ ሰላም እንዳይመጡ እያደረጉ ናቸው በሚል የሚተቹ ብዙዎች ናቸው። ይህ ለወራት የዘለቀው የዩክሬን ሩሲያ ጦርነት ከሁለቱ ሀገራትም አልፎ በምዕራባውያንና በሩሲያ መካከል የውጥረትና የቀውስ ምንጭ ሆኖ እየቀጠለ ነው። የዚህ ጦርነት ዳፋው በዩክሬንና ሩሲያ ወይም በምዕራባውያንና ሩሲያ መካከል ብቻ ሳይሆን ለመላው ዓለም የምጣኔ ሀብትና የፖለቲካ ቀውስ እየሆነ መምጣቱ ይነገራል። ይህ ውጥረት አንዳች ሰላማዊ መፍትሄ ያገኛል ወይስ የአሰላለፍ ቅርጽ ቀይሮ ወደ ለየለት ጦርነት ያመራ ይሆን የሚለው የብዙዎች እንቆቅልሽ ነው።